Shalom ቅዱሳን እንዴት ናችሁ? ደህና ናችሁ ሆይ? ሃሌሉያ! በሩቅ በቅርብ ያላችሁ የጌታን ቸርነት የጌታን ምሕረት ለትለት ያደነቃችሁ የምታመሰግኑ በክብር በሞገስ ጌታን የምትጠባበቁ ቅዱሳን በሩቅም በቅርብም ያላችሁ በዚህ ጊዜ እግዚአብሔር ቸርነት ከኛ ጋር ሆኖ ደግሞ ይሄን ጊዜ ስለሰጠን ክብር ለስሙ ይሁን። ዛሬ በሚያስደንቀው ሕያው ቃሉ ወደኛ ይመጣል። ጌታ ያጽናናናል፣ ይባርከናል፣ ይፈውሰናል፣ ይዳስሰናል እንደተለመደው። ስለዚህ ሁላችሁም በእግዚአብሔር መንፈስ ውስጥ ገብታችሁ በእግዚአብሔር መንፈስ ውስጥ ገብታችሁ ጌታን ለማወቅ ጌታን ለማየት ከጌታ የሆነውን ለመቀበል ራሳችን እያዘጋጀን ይህን መዝሙር እየሰማን እናመልከዋለን ጌታን ለትንሽ ጊዜ። ሃሌሉያ! Terga tol bi, terga tol, terga.
Halleluya! በተከበበ ሁኔታ በሚያስጨንቅ ቦታ ላይ ሆኖ እልል ማለት ጌታን ማክበር እንዴት ያስደስታል ባካችሁ። ዛሬ በህይወታችሁ ላይ ሙሉ በሙሉ በጌታ ላይ እንድትደገፉ የሚያደርግ የኤሎሂም ኃያልነት ገናናነት የርሱ ጸጋ የርሱ ክብር ምን ያህል ሰዎችን ካሉበት ሁኔታ አውጥቶ ወደ ላይ ከፍ እንደሚያደርግ ባሸናፊነት እንዴት እንደሚሞላቸው እንነጋገራለን። ዛሬ ጋሻህን ልበስ በሚል ነው እንነጋገር። ጋሻሽን ልበሽ ጋሻ። እስቲ ዘዳግም ምዕራፍ 33 እናውጣና ሙሴ ከመሞቱ የመጨረሻው ቃል የተናገረው እሱን አንብን። ወደ ዳዊት መዝሙረ ዳዊት መዝሙር 3 ላይ ሄደን እናያለን። መጀመሪያ ግን ሙሴ ወደ ፈስጋ ተራራ ወጥቶ አንደኛው ለዘላለም ላይ መለስ ሲሄድ የመጨረሻ የተናገራትን ቃል ከሷ እንነሳና ከዛ በኋላ ወደ ዋናው ሐሳባችን እንሄዳለን። ዘዳግም ምዕራፍ 33 ቁጥር 29 እንደዚህ ይላል፣ እስራኤል ሆይ ምስጉነ አሜን ይባላል። ጠላት አይደለም ምስጉነሽ የሚልሽ፣ ጠላት አይደለም፣ ሁኔታ አይደለም። እግዚአብሔር ግን ሲያይህ ሲያይሽ የተመሰገንሽ ነሽ፣ ምስጉነሽ ልጄ፣ ምስጉነ ልጄ ይላል። ሃሌሉያ። እስራኤል ሆይ ምስጉነ ይልና ምስጉን የሆንክበት ምክንያት ደግሞ ምንድነው ይላል። ምክንያቱን ይገልጻል። በኤሎሂም የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታውን ትረግጣለህ። አይ ሃሌሉያ! አረባካችሁ ዛሬ በጣም የጌታ ክብር የጌታ መንፈስ ውስጤን እያነቃነቀው ነው። በደንብ አዳምጡ ይህን ቃል። ይህንን ቃል የመጨረሻ ሙሴ የ80 ዓመት ዕድሜውን ጨርሶ በምድር ላይ የመጨረሻ የተናገራት ቃል ናት። የመጨረሻ ኑዛዝ አዳምጡ ይህንን ቃል። እስራኤል በሚለው የራሳችሁን ስም አስገቡና ይህንን ቃል እንለዋለን። ዛሬ ለጠላት እንነግረዋለን፣ ለአካባቢ እንነግረዋለን፣ ለከበበን እንነግረዋለን፣ ለሌለን ነገር እንነግረዋለን። ሃሌሉያ! ላለንም ነገር እንነግረዋለን። ዛሬ ስማችሁን አስገቡና ለምሳሌ እኔ ያው እስራኤል ሆይ በሚለው ኮከብ ሆይ ምስጉነህ። ለምን ሲባል በእግዚአብሔር የዳነ በኤሎሂም የዳነ ሕዝብ እንዳንተ ማን ነው? እርሱ ያመንክበት የረድኤት ጋሻ ነው። ሃሌሉያ! የከፍተኛነትህ ሰይፍ ነው። ጠላቶችህን ይገዙልሃል፣ አንተም ከፍታውን ትረግጣለህ። ጠላትን አምጣው፣ አሁን የከበበሽን የከበበህን አምጣው። ጠላት ይገዛልሃል ነው የሚለው፣ ይገዛልሻል። እናስ አንቺ ደግሞ የከፍታው የጠላትን ከፍታ ትረግጫለሽ፣ ትረግጣለህ ነው የሚለው። ምስጉነ ለምን ሲባል ኪዳን አለ። ሃሌሉያ! ኪዳን የሚባል ኪዳን የሚባል የእግዚአብሔር ቸርነት የእግዚአብሔር ምሕረት የእግዚአብሔር ጸጋ ሃሌሉያ የሞላበት ኪዳን የሚባል በደም የተገዛሽ ስለሆን በደም የተገዛ ስለሆን ከማንኛውም አይነት ሰው ጋር አትወዳደርም፣ አትወዳደርም። አንቺ ባለሽም ነገር ባለህም ነገር አትወዳደር። የምትለካው በኪዳን ልክ ነው። ሃሌሉያ! የምትለኪው ጋሻ ባደረግሽው ጋሻ ባደረግከው ልክ ነው። ጌታ ሆይ እናመሰግናለን። ዛሬ ያው ቃል በወንድሞቼ በእህቶቼ ልብ ከሩቅ ከቅርቡ ነው ድምፅህን በሚሰሙት ላይ መንፈሳዊ መገለጥ መንፈሳዊ ጸጋ እንዲለቀቅ እጸልያለሁ። እግዚአብሔር ሙሴ ያ የእግዚአብሔር ባሪያ ፊት ለፊት አንተን ያየህ እንደ ሰው እንደ ባልንጀራ ያናገርከው የመጨረሻ የህይወት ውስጥ እስትንፋስ የሆነችውን ቃል ጌታ ሆይ ለእኛ ነግሮን ሲሄድ ምስጉነህ ምስጉነህ። ለምን? በእግዚአብሔር ድነሃል። በኢየሱስ የዳነ እንዳንተ ያለ ማን ነው? ስለዚህ ምን ይሆንልሃል አለ? ጠላትህ ይገዛልሃል። ጌታ ረድኤትህ ስለሆነ ጌታ ረድኤትህ ስለሆነ ከፍታውን ትረግጣለህ ብለህ የተናገርከው ቃል ዛሬ በእኛ ህይወት ውስጥ ታላቅ ስራን ይሰራልና
ጌታ በኢየሱስ ክርስቶስም የመንፈስ ቅዱስ ሰዓት የመንፈስ ቅዱስ ዘይት በእቶችና በወንድሞች ላይ እንዲለቀቅ ጸልያለሁኝ። ጌታ ቃልን ባርክልን። የክፉ ሐሳብ የጨለማ ሐሳብ በኢየሱስ ክርስቶስ ስም ተሰበረ ይሁን። ክብር ለስም ይሁን ጌታ። እንወድሃለን። አይምሯችን መንፈሳችን ስጋችን ሁሉ ላንተ ይገዛል። ጌታ እህቶቼ ባሉበት ቦታ ወንድሞቼ ባሉበት ሁኔታ በሸሜሽዋ በኢየሱስ ስም ዛሬ መለኮታ የሆነ ክብር መለኮታ የሆነ ተስፋ መለኮታ የሆነ ቃል በውስጣቸው ይግባ። ያንሳቸው ወደ ላይ ካሉበት ሁኔታ ያውጣቸው። እንወድሃለን ጌታ በሸሜሽዋ በኢየሱስ ስም። ህዝቡ ማለት አሜን። አዳምጡ። ጋሻ መከታን ጋሻ ብዙ ጊዜ ወንድማችንን ወይም አባታችንን የምንታመንበትን ሰው ጋሻዬ ነው እንላለን። ጋሻዬ ነው ሲባል የመጨረሻው በቃ በምድር ላይ የምትመኩበት የምትጠለሉበት አንድ ነገር ቢሆን ያድነኛል ይታደገኛል ለምትሉት የምትሰጡት ስም ነው ጋሻ። በድሮ ጊዜ መሳሪያ ጥይት ጠበንጃ ምናምን ሳይመጣ የድሮ ጦረኞች የሚዋጉት በጋሻ ነው። ጋሻ ሰውነታቸውን ይከልላቸዋል። እንዲሁም የሮማውያን ጋሻ ከራስ ቁር ጀምሮ ይህንን ልባቸውን ጠቅላላ ሕይወታቸውን እንዲጋርድላቸው የሚያደርግ የሚከላከል ማለት ነው። በአሁኑ ጊዜ ብረት ለበስ እንደማለት ነው። ወይም ደግሞ ጥይት የማይበሳው መኪና በጥይት የማይበሳው መስታወት እንደማለት ነው። ጋሻ በዛ ጋሻ ውስጥ የገባ ሰው ሞትን አይፈራም። በዛ ጋሻ ውስጥ የመጣ በቀላሉ ጦር ይመታኛል ብሎ አይሰጋም። ሕይወቱን ያለውን ነገር ሁሉ የሚያስቀምጠው በጋሻው ላይ ነው። በብሉይ ኪዳን ጊዜ ኤሎሂም ጋሻ እየተባለ ነበር የሚጠራው። እኔ ወንድሜን ወንድም ጋሼ ነው የምለው። አንድ ወንድም ነው ያለኝ ትልቄ ነው። ስለዚህ ወንድም ጋሼ እለዋለሁ። መከታዬ ነህ በምድር ላይ እስካለሁ ድረስ አንተ የኔ መከታ ነህ። ሰው የሚሰጠው ስም ነው። ለወንድሙ ለሚወደው የሚሰጠው የመጨረሻ ስም ነው ወንድም ጋሼ። እና ባለፈው ወንድማችን ተስፋዬ ጋቢ ወንድማችን ፓስተር ታምራት የምሳሳልኝ የምትወደኝ የሚል መዝሙር ይዘምራል። እና ከዛ ውስጥ ምን ይላል? ወንድም ጋሼ ነህ ይለዋል። ወንድሜ ነህ አንተ። ጌታ ወንድምም ነው አባትም ነው እህትም ነው። ኦ ሃሌሉያ። እናትም ነው። ስለዚህ ጋሻ ነው። ዳዊት አሁን ምን እንደሚል እናየዋለን። ግን ከዳዊት በፊት ሙሴን ነው የምናየው። ሙሴ የህይወቱን መጠቅለያ የህይወቱን መደምደሚያ ያደረጋት ቃል ይችላል። ከዚህ በኋላ አልተናገረም። የመጨረሻ ቃሉ ዘዳግም 33 ላይ እስራኤል ሆይ ምስጉነህ ምስጉነህ ካንተ የሚወሰድ ነገር የለም ምስጉነህ አንተ። ለምን ሲባል በኤሎሂም የዳነ ህዝብ እንዳንተ የለም። ከዓለም ሁሉ ፍጥረት ተለይተ ኪዳን ተገባልህ። የረድኤት ጋሻ የሆነው የሁሉ የበላይ የሆነውን አምላክ መጠለያ በማድረግ አንተን የሚወዳደርህ የለም። በአንተ ላይ የሚነሳ ኃይ የለም። ምክንያቱም የኃያላን ሁሉ ኃያል የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ የሆነው ጋሻህ ነው። ልብሰኸዋል ነው የሚለው። ሃሌሉያ። የከፍተኛነትም ሰይፍ ነው። ጠላቶች ይገዙላል፣ አንተም ከፍታውን ትረግጣለህ። ልብ በሉ። በምድር ላይ ሰው ሊደርስበት የሚፈልገው ቦታ ላይ እንዲደርስ የመጨረሻ ከፍታ የሚባለውን ነገር አምጡት። ከፍታ የምትፈልጉትን የምትመኙትን በምድር ላይ ቢሆንልኝ የምትዩን ቢሆንልኝ የምትለውን ነገር አምጣው። የእርሱ የከፍታህ ጋሻ የከፍታህ ረድኤት ጌታ ነው ይላል። ሃሌሉያ። ጌታ ነው። ምንም አይደለም። ሌላ በሽታ አይደለም፣ ሰው አይደለም፣ ጦርነት አይደለም፣ ምንም አይደለም። ለአንተ የሚያስፈራ የሚያስደነግጥህ ደግሞም ከፍ ከፍ ልታደርገው የሚገባ በምድር ላይ የረድኤት ጋሻ የከፍተኛነትህም የህይወት ፍጻሜ መደምደሚያ ጌታ እግዚአብሔር ነው። ሃሌሉያ። አሜን ይባላል ወይ? ይሄ ጌታ
አንድ ልጁን የሽዋ ኢየሱስ ክርስቶስ ልኮ እኔና እናንተ ደግሞ ሌላ ኪዳን ሰጠን አዲስ ኪዳን ሰጠን የማይጠፋ ኪዳን የማይለወጥ ኪዳን በድንጋይ ላይ ሳይሆን በልብ የተጻፈ ኪዳን ለዘላለም አብሮን የሚኖር በውስጣችን ኢማኑኤል ታውቂያለሽ እቴ ወንድሜ ምናልባት ብቻ ልትሆን ትችላለህ አካባቢው ላይ መች ይችላል ግን እርግጠኛ ሁን የልንገርህ ኢማኑኤል እግዚአብሔር ካንተ ጋር ነው ኢማኑኤል ማለት ኢማኑኤል ማለት እግዚአብሔር ኤሎሂም ከኔ ጋር ነው በልቤ ውስጥ ነው ማንም አይወስደው ማንም አይነጥቀኝም ሁኔታ አይወስደው ሁኔታ ከፍ ዝቅ አያደርገው በልቤ ውስጥ ነው ስሞት አብሮኝ ይሞታል ስነሳ አብሮኝ ይነሳል ስወድቅ አብሮኝ ይወድቃል ስተኛ አብሮኝ ይተኛል ኢማኑኤል ውስጤ ነው ሃሌሉያ ይሄ ኪዳን ያለው ህዝብ ዛሬ በዚህ ጋሻ ውስጥ ይደገፍና ተደላድሎ ይቀመጣል ስለዚህ ዛሬ እንድትደላደሉ እንድታርፉ የሚያደርግ ወደ ጋሻችሁ እንድትመለከቱ የሚያደርግ መልእክት ነው ጌታ የሰጠኝ መዝሙር 103 ነው መዝሙር 3 መዝሙር 3 ገና መጀመሪያው ላይ ያለውን እናወጣለን ኋላ የምትከታተሉት ቪዲዮ የሽዋ ኢየሱስ ክርስቶስ በእስራኤል ምድር የተመላለሰ ያደረገውን ተአምር የሄደባቸውን ጉዞዎች ነው ምን ያህል አስቸጋሪ ጉዞ እንደሄደ በምን ሁኔታ እንዳለፈ ያሳያቸዋል ሌላ ነገር ከምንከተል እሱን እንድናይ ብዬ ነው ግን ሞር ከቃሉ ላይ ከኔ ጋር እንሆናለን ማለት ነው እግዚአብሔር ዛሬ በጣም ኃይለኛ ቃል ስለሆነ የሰጠኝ ሁላችሁ እንድትዘጋጁ ፈልጋለሁ በእርግጥ ነው የምላችሁ ይሄ ቃል ይሰራል ይለውጣል ይታደጋል ካላችሁበት ያወጣችኋል ወደ እግዚአብሔር ሙሉ ወደ ሆነው ፍጹምነት ውስጥ እንድትጠጉ አንድ ምዕራፍ ይከፍትላችኋል አሜን ይባላል ሃሌሉያ መዝሙር 3 እንደዚህ ይላል ተመልከቱ አቤቱ የሚያስጨንቁኝ ምንኛ በዙ በኔ ላይ የሚቆሙት ብዙ ናቸው ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት አንተ ግን አቤቱ መጠጊያዬ ነህ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ በቃሌ ወደ ኤሎሂም እጮሃለሁ ከተቀደሰ ተራራው ይሰማኛል ዋው እኔ ተኛው አንቀላፋሁ ኤሎሂም ደግፎኛልና ነቃሁ ከሚከቡኝ ከአይላፋት ህዝብ አልፈራም ተነስ አቤቱ አምላኬ ሆይ አድነኝ አንተ የጠላቶችን መንጋጋ መታሃልና የክፎችንም ጥርስ ሰብረሃልና ማዳን የኤሎሂም ነው በረከትም በህዝብ ላይ ነው አሜን ይባላል ወይ ሃሌሉያ ሃሌሉያ በጣም አስገራሚ የሆነ ሶስት ጠላት የሚለው ለዳዊት እንነግራለን ስምንት ደግሞ ጌታ ለዳዊት ያለውን ዓላማ እናያለን በዚህ ክፍል ላይ በደንብ ተከታተሉ ዛሬ እንዳልኳችሁ ከከበባችሁ ነገር ከምትሰሙት ድምፅ በስጋችሁም ይሁን በአይምሯችሁ በሰዎችም ይሁን በጠላት ከምትሰሙት ድምፅ አውጥቶ ወደ ራይ እግዚአብሔር ከፍታ ወደ ላይ የሚወስዳችሁ ድምፅ ነው ዛሬ የሚመጣው ልብ በሉ ዳዊት ይህን ቃል የሚናገረው ዝም ብሎ አይደለም በሁለተኛ ሳሙኤል ምዕራፍ 15ና 16 አሁን አናነበውም ጊዜ ስለሌለን ልጁ አቤሴሎም አቢሻሎም የሚባለው ተነስቶ ከንጉስነቱ አባሮት አሳዶት ቤተ መንግስቱን ለቆ በባዶ እግሩ እያለቀሰ የወጣበት ዘመን በዚህ ጊዜ ከሳኦል ቤት የሆኑት እነ ሳሚ አፈር እየበተኑ አንተ የተረገምክ እያሉ ሲሰድቡት የበታች የነበሩት እሱ ላይ ተነሳውበት በቃ በሰውም ዘንድ በእግዚአብሔርም ዘንድ ንጉሱ የተዋረደበትና የውጭ ጠላት አይደለም የራሱ ልጅ ከአብራኩ የወጣ አሳዶት በኢየሩሳሌም ተራራ ላይ በደብረ ዘይት ተራራ ጌታ ኢየሱስ ክርስቶስ ወደ ሄደበት ወደ አረገበት ተመልሶም ወደሚመጣበት ከቤተ መቅደሱ አካባቢ ወጥቶ
በደብረ ዘይት ተራራ በባዶ እግሩ እያለቀሰ እየጮኸ አፈር እየነሰነሰ ትቢያ እየነሰነሰ ቤቱ ትዳሩ ሁሉ ነገር ትቶ የተሰደደበት ጊዜ ነው። ይህን ንጉስ ተመልከቱ። የእስራኤል ንጉስ እግዚአብሔር እንደልቤ ያለው ሁሉ ነገር የሰጠው ነገር ግን የገዛ ልጅ የውጭ ጠላት አይደለም። ልብ በሉ። እኔና እናንተን በጣም የሚሰብሩ በጣም የሚያሳድዱ በጣም የሚጎዱ የቤታችን ሰዎች ናቸው። በክህላ በቤተክርስቲያን ብትሉ በዘመዶቻችን ብትሄዱ ያደረጋችሁላቸው የለፋችሁላቸው ሰዎች ልባችሁን ይሰብሩታል። ልቡን የሰበረው የገዛ ልጁ የውጭ ጠላትማ ቢሆን ጌታ አሳልፎ ይሰጠዋል። እንዴት ብለ ወንድም ወንድሙን ይገላል? እንዴት ልጁን ይገላል? ስለዚህ የመጨረሻ ምርጫው መሰደድ ነውና ጥሎት ሄደ። ልጁ ጋር ቢዋጋ እኮ ሊያሸንፈው ይችላል፣ ግን እንዴት ብሎ ልጁን ይዋጋል? አንዳንድ ጊዜ ይከብዳቸዋል። የማትጠብቋቸው ሰዎች ተነስተው በእናንተ ላይ ጠላትነት ሲያበዙባችሁ፣ ህይወታችሁን ሲበረብዙት፣ መንፈሳዊ ህይወታችሁን ጠላት በቃ በተለያየ ነገር ከውስጣችሁ ጸጋችሁን ሲሟጥጠው፣ ያላሰባችሁ ሰው በእናንተ ላይ ጦረኛ ሆኖ ሲነሳ፣ ጠላት ሲጠቀምበት፣ እህታችሁ፣ ወንድማችሁ፣ እናት፣ አባት፣ በቤተ ክርስቲያን ያሳደጋችኋቸው የለፋችሁላቸው ወይም ብዙ ነገር ያደረጋችሁላቸው ሰዎች በእናንተ ላይ ሲነሱ እንዴት ያሳዝናል። ከስጋ ውርደት ከዚህ ከመሸማቀቁ በላይ በውስጣችሁ የሚያልፈው ጦርነት፣ በመንፈሳችሁ የሚሆነው ነገር እንዴት አይነት ልብ ይሰብርባቸው። ዳዊት እንግዲህ ይህንን መዝሙር የዘመረው በአቤሴሎም በተሰደደ ጊዜ ነው፣ በገዛ ነው። ዛሬ የምትሰደጃለሽ የምትሰደዳለህ፣ ይህን መልእክት በደንብ አዳምጡ። የምታሳድጅም ካለሽ አዳምጭ። ንስሐ ትገባለሽ። የገዛ ወንድምን የገዛችን የገዛ ቤተሰብን ብዙ ያደረገልን የለፋልህን የለፋልሽን የለፋችልህን በማይጠቅም ነገር ለውጠህ ዛሬ የምታሳድድ ጦር የምታነሳ ካለህ ንስሐ ትገባለህ። ስለዚህ ይህ መልእክት በጣም አስፈላጊ ነው። የመጀመሪያ ሶስት ነገሮችን ጠላት የሚለውን ይናገራል። የደረሰበትን በጠላት የመጀመሪያው ቁጥር አንድ ላይ ነው። ምን ይላል? ልብ በሉ። አስጨናቂዎቼ ምንኛ በዙ። አንድ ሰው አይደለም፣ ሁለት ሰው በዙ። አቤሴሎምን ተከትለው የሚያሳድዱኝ በዙ። ሰዎች ብቻ አይደሉም። የውስጡን ትግል ተመልከቱት። የውስጡን ሰልፍ ተመልከቱት። በህይወቱ የሚያልፈው አይምሮ ረፍት አቶ እንቅልፍ አቶ የተጨነቀበትን አስቡ ወገኖች። አንድ ነገር ሲደርስባችሁ የውጭ አይደለም ትልቁ ችግር፣ ከውስጥ የሚወጣው ጦርነት ነው። እንቅልፍ የለው፣ አይበላም፣ አይጠጣም፣ እረፍት የለው። ነገ ምን ይሆን ይጨነቃል። ያቀደው እቅድ ያሰበው ሀሳብ ብዙ ነው። ነገር ግን ጠላት ወስዶበት፣ ጠላት አስጨንቆት፣ አንዱን ሲለው ሌላው እየመጣ ምን ብዙ ናቸው ነው የሚለው። ልብ በሉ። አማኝ ጌታን ሲቀበል አስጨናቂ የለህም አልተባለም። ጠላት የለህም አይበዛብህም አልተባለም። ልብ ብዙ ጊዜ የምንሳሳተኝ ነው። እግዚአብሔር ለምን ተወከኝ፣ ለምን እንዲያረከኝ የምንለው ክርስቲያን ስንሆን፣ አማኝ ስንሆን፣ ጌታን ስንቀበል፣ በየሸዋው ስንገባ ነገሩ ሁሉ የምንገላገል ይመስለናል። ግልግል የሚኖረው ሰማይ ብቻ ነው። በምድር ላይ እስካለ ድረስ ሰልፍ አለ። ያለ ሰልፍ ያለ ጦርነት ወደ ተስፋይቱ ምድር መግባት አችልም። ለኢያሱም ተዋክተህ ውረስ ነው ያለው። ተዋክተሽ ነው። አሁን የሚያስጨንቅህ የበዛብህን መልእክት በደንብ አዳምጥዛል። ጋሻ ለብሰሻል ወይ ብዬ የጠየቁሽ መጀመሪያ በዟል። የሚያስጨንቁኝ በዙ። ተመልከቱ ቁጥር አንድ ላይ አቤቱ የሚያስጨንቁኝ ምንኛ በዙ፣ ብዙ ናቸው፣ ልቋቋማቸው አልችልም። ዋው! እነዚህ አስጨናቂዎች ናቸው። እንደገና ደግሞ ምን ይላል? በእኔ ላይ የሚቆሙት ደግሞ ብዙ ናቸው። ዋው! ማስጨነቅ ብቻ አይደለም፣ ከማስጨነቅ አልፎ ደግሞ ቦታዬን ለማስለቀቅ፣ ያለኝን ነገር ለመንጠቅ፣ በምድር ላይ እኔን ለማጥፋት የተባበሩት ጠላቶች፣ የተባበሩት መንግስታት የሚባሉ አለ አይደል? በአንድ አማ ላይ የተባበሩት ጠላቶች በእኔ ላይ ተነሱብኛል። ከውስጥ ከውጭ
እነሱ ዝም ብለው ከሩቁ ነው ቢያወሩ ጥሩ ነበር አሁን ግን ከቦታዬ ነው ክርስቲያን ነው ሊነቁልኝ የመጡ አንዱ ነው መጣው በአንድ ቋንቋ በአንድ ሐሳብ መጣው በኔ ላይ የሚቆሙት ዳዊት ዳዊት እሷ እሱ የሚለይ በዛ የወደቀ ዛፍ ምሳሪ በዛበታል እንደሚባለው ማለት አንድ ጊዜ ጠላት ካገኘሽ በኋላ ካገኘ በኋላ ከሳሽ ብዙ ነው ፈላጊሽ ብዙ ነው ለመልካም አይደለም ሊያጠፋሽ ሊያጠፋል ትናንት ወዳጅ የነበረው ያጎረሽው ያጎረስከ በቅናት ተሞልቶ ይመጣል በሐሜት ተሞልቶ ይመጣል በተለያየ ነገር እና በዙ በኔ ላይ አለ ተመልከቱ ከዛ ደግሞ የሚናገሩትን ቃል ተመልከቱት ስጋዬን ብቻ አልነበረም ነፍሴን ደግሞ አምላክሽ የታመንሽበት የት አለ እያሉ ተመልከቱ ቁጥር 2 ላይ አምላክሽ ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት አያድንሽ ያንቺ እምነት አንቺ ሚሉ ጴንጤ ያንተ እምነት የት አደረሰ የት አገባ የናንተ ነገርስ እኛ ተብለናል በቤተሰቦቻችን አንዴ አሜሪካ አንዴ ካናዳ አንዴ ምናምን አንዴ እስራኤል ትላላችሁ እንዴ እናንተስ በቃ ዝም ብሎ እናንተ እምነት ዝም ብሎ እናንተና እንዲህ አድርገው እናንተና እንዲህ ፈጥረው እናንተ እንዲያው ዝም ብላችሁ ነፍሳችሁን የሚሰብር ነገር ስጋችሁ ብቻ አይደለም ጠላቶቻችሁ መብዛታቸው ብቻ አይደለም ለነፍሳችሁም ደግሞ የሚናገሩት አዋጅ አለ የሚናገሩት እስቃስ ንጉስ በነበረበት ጊዜ ጠላት ድምጽ ይልክ ነበር አያድናችሁ ምስቀያስ አያድናችሁ እንዲህ ያረገ እንደዚህ ያረገ በአሰት ያታልላችኋል ስለዚህ ላይ ተመልከቱ ነፍሴን ስጋዬን ብቻ አይደለም ለነፍስ የሚናገሩት የሚሰማውን ድምጽ ተመልከቱ ኔጋቲቭ ድምጽ የሚያጉረመርም ድምጽ ሁሉ ቶይ ዳዊት ዳዊት እኮ በሞትና በኔ መካከል አንድ እርምጃ ቀርቶ ነበር ይላል። እውነት እኮ አንድ እርምጃ ቤተ መንግስቱ እኮ ገብቶ ተወርሷል። ይሄ አንዱ ነው ሌላም አለ ያለፈበት ዳዊት። ግን የገዛ ልጁ እንደዚህ ያስጨንቀው የዳዊትን መውደቅ ደግሞ የሚመኙ በውሸት ጌታዬ ጌታዬ ሲሉ የነበሩት ይችን አጋጣሚ የሚጠቀሙ ደግሞ የታላ አምላክ አሉት እነሳሚ ተነሱ ወንድሜ እህቴ ዛሬ ብዙ ነገር ከጌታሽ ከአምላክሽ ሊለይሽ ከአምላክ ሊለይህ የሚመጣ ብዙ ድምፅ አለ ከአራቱ አቅጣጫ ኮረናንቶ ኮረና ምንም አይደለም ኮረና ምንም አይደለም በጌታ ሌሎች ናቸው ሰልፎቹ ይሄ ጊዜ ጌታ የሰጠን ቁጭ ብለን እንድናይ ነው ራሳችን የት ላይ እንዳለ እንድንመለከት ነው አልመባከን አያስፈልግም መባዘን አያስፈልግም ቁጭ ብሎ ራስን ማየት ከጌታ ጋር መሆን ነገር እየባሰ እንጂ እየቀነሰ አይመጣም ከዚህ በኋላ በምድራዊ ነገር ላይ ከምድር ከዓለም ምንም ነገር አትጠብቁ ማቴዎስ 24 ይሄ የምጥ መጀመሪያ ነው የሚለው መጀመሪያ ነው ይሄ ገና ይቀጥላል ከዚህ የባሰ እሱ ላይ አይደለም አሁን ቁም ነገራችሁ ኮንሰንትሬት ማድረጊያችን እሱ መሆን የለበትም አሁን እኔና የእናንተ መመኪያችን ጋሻችን መሆን ያለበት የእግዚአብሔር የማዳኑ ጸጋ የማዳኑ ኃይል በእኔና በእናንተ ላይ የመጣው የመንፈስ ቅዱስ ጸጋ እንዴት እየበዛ እንደሚሄድ እንዴት እየሰፋ እንደሚሄድ እንዴት ጌታ እንደሚያድነን እዛ ላይ እንድናተኩር ነው ዛሬ ስለዚህ ምን ይላል ሶስት ቃላት ተናገረ ሰይጣን ሶስት ነገር አንደኛ አስጨናቂ ብዙ ነው አለው በአንተ ላይ የሚቆሙት ብዙ ናቸው ልታመልጥ አትችልም እንደገና አምላክሽ ደግሞ ድናለው ለምትይ ደግሞ ነፍስሽ ማምላክሽ የታመንሽበት አያድንሽም ዘብት ይሄ ሰይጣን ያለው ነው ሰይጣን ለኔና ለናንተ የሚያስብልን የሚመኝልን ምኞቱ አሁን ብልህ የሆነ ሰው የማንን ድምጽ ነው መስማት ያለበት የትኛውን ጋሻ ነው መልበስ ያለበት እነዚህን ድምጾች ሰው ሲሰማ የሚያስጨንቁ ይበዙብኝ በኔ ላይ የቆሙት በዙ ነፍሴንም አምላክሽ አያድንሽ እኛም ብለናል ጌታ የት አለ የምሰማ ከሆነ ኃጢአተኛ ሲሳካለት እንባቆም እኳል ኃጢአተኛ ሲሳካለት እኔ ግን ወደታች እያደረ ቁልቁል እያደረ ወደታች የት አለ ለምትሉ ሰዎች ይህ መልእክት ያው መልእክት ነው ዛሬ በኢየሱስ ክርስቶስም
ከነዚህ ከአንድ እስከ ሁለት ካሉት ወጥተን ወደሚቀጥለው ምዕራፍ እንድትሄዱ ነው መልእክቴ። ጋሻው ዛ ላይ ነው ያለው። ስለዚህ ተመልከቱ ቁጥር 1 እና 2 ላይ የሚያስጨንቁ በዙ፣ በኔ ላይ የሚቆሙት በዙ፣ ነፍሴንም አምላክ ሻያድንሽም አሏት። ኤ ጠላት የሚለው የጠላት ድምጽ ነው፣ የጠላት ቋንቋ ነው፣ የኔን መውደቅ የሚፈልግ ቋንቋ ነው። ይሄ ወዴት ነው የሚወስደኝ? ወደ ዲፕሬሽን፣ ወደ ፍርሃት፣ ወደ ጭንቀት፣ እግዚአብሔርን ወደ አለማወቅ፣ ወደ ራስን ወደ መካ ራስን ወደ መግደል፣ ወደ ማይሆን ቦታ፣ ወደ ማይሆን ውሳኔ እንድገባ የሚያደርግ ድምጽ ነው። ኦኬ፣ ከዚህ በኋላ ደግሞ ዳውት የሚመልሰዋል። ለዚህ ነው እንግዲህ ጋሻውን የያዘ ሰው ጦሩ ሲመጣ ሩጦ አያመልጥም፣ በጋሻው ነው የሚከላከል። ምክንያቱም ቤትም ቤት ጠላት ዙሪያውን ከቦታል። አሁን የሚያዋጣው በጋሻው ውስጥ መግባት ብቻ ነው። ጋሻውን መጠለል፣ በዛ ውስጥ መግባት፣ በዛ በአለቱ ላይ መጣበቅ ብቻ ስለሆነ የሚያስፈልገው ዳዊት ለነዚህ ለአቤሴሎም ለተከታዮቹ ለሚያሳድዱት የሚላቸው ነገር አለ። ሃሌሉያ! ተመልከች፣ አዳምጭ፣ አሁን አዳምጭ። ያንተ ነገር ከዚህ በኋላ ያለው ነው። ያንተ ህይወት፣ ያንቺ ህይወት ከዚህ በኋላ ከዚህ ከኮሮና በኋላ ከዚህ ካለበት ሁኔታ የሚቀጥለው ህይወት በስምንት ነገር የተሞላ ነው። አዳምጥ። አንደኛው ምን ይላል? ምዕራፍ 3 መዝሙር 3 ቁጥር 3 ላይ አንተ ግን ሃሌሉያ፣ ዋይ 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 ዋይ፣ እንዴት ደስ ይለኛል። አንተ ግን ምን ይነህ አለ? መጠጊያዬ ነህ። አንደኛ መጠጊያዬ ነህ። ዋው! በሐሩር ጊዜ፣ በዝናብ ጊዜ፣ በነፋስ ጊዜ፣ በጭንቅ ጊዜ፣ በድካም ጊዜ የማርፍበት የምጠለልበት ጋሻዬ መጠለያዬ አንተ ነህ። ሃሌሉያ! ጌታ ያስጠልላል። ጌታ መጠጊያ ነው። ጌታ ኃይል ነው። ጌታ መደገፊያ ነው። ሃሌሉያ! ስለዚህ ምን አለ? መጠጊያዬ ነህ። መጠጊያ ጌታ ብቻ ነው ወንድሞች፣ መጠጊያ የሽዋ ብቻ ነው። ሁሉን ነገር አሳልፎ ብቻውን በገዥነት የሚኖር ሁሉን የሚቆጣጠር ኤልሻዳይ አዶናይ ኤልጸባኦት በከፍታ ላይ የሚኖር እርሱ ብቻ ነው። ስለዚህ ዳዊት ምን አለ? ጠላት እንዲህ ነህ፣ ነፍስ ያድን አምላክ ያድን ምናም ሲለው ኖ አንተ ግን አስምሩት እባካችሁ፣ እዚህ ላይ ግን የሚል ቃል አለ። ግን አፍራሽ፣ አንተ ግን ጌታዬ ለእኔ መጠጊያዬ ነህ። ሃሌሉያ ሃሌሉያ! እንዴት ደስ ይላል እባካችሁ ከቃሉ ጋር ህብረት ሲኖር። ለዚህ እኮ ነው በልዑል መጠጊያ የሚኖራል ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን ወንድም ጋሼ ያልከው አይችልም፣ አባት አይችልም፣ እናት አይችልም፣ ባል ሚስት ልጅ አይችልም። ሁሉን የሚችል ግን ልዑል የሚባል አለ፣ መጠጊያ ይሆናል። በሰማይ ዙፋኑን የዘረጋ ምድርን ጠቅልሎ የሚገዛ ልዑል የሚባል መጠጊያ አለ። ወደዚህ የምንጠጋው በእምነት ነው። ሃሌሉያ! ያለ እምነት ኤሎሂምን ማስደሰት አይቻልም። እምነት ከመስማት ነው ይላል። የምንሰማው የእግዚአብሔር ቃል ነው ጋሻ የሚሰጠን። በዚህ ቃል ውስጥ ነው የሁሉ ተስፋ ያለው። በዚህ መጽሐፍ ቅዱስ ከ6500 በላይ ኪዳን አለ፣ ተስፋ አለን። እያንዳንዳችን በምድር ላይ ለሚገጥመን ለማንኛውም ነገር መግቢያ መሳሪያ መፍትሄ የሚሆን 6500 በላይ ኪዳን አለ፣ ተስፋ አለ እዚህ ላይ። ሃሌሉያ! ይህን ተስፋ አውጥቶ ወደ ላይ የመዘዘ በዚህ ኪዳን ውስጥ የገባ ሰው አንተ ግን መጠጊያዬ ነህ ማለት ይችላል። መቼ? በተከበበ ጊዜ፣ ነፋስ በነፈሰ ጊዜ፣ ወጀብ በመጣ ጊዜ፣ የማይሆን ነገር በሚያናውጥበት ጊዜ አንተ ግን መጠጊያዬ ነህ። ሃሌሉያ! ለእነዛ ለሶስተኛው ድምፅ የሚሰጠው ይሄ ነው። ሁለተኛ ምን አለ? ሃሌሉያ! ተመልከቱ እዛው ላይ ቁጥር 3 ክብሬ ይለዋል። ክብሬ ቅድም ጠላት ተዋረድክ፣ አለቀልህ፣ በቃ አበቃ ነው የሚለዋል። ክብሬ ሃሌሉያ! ክብሬ አንተ ነህ። ለዚህ ነው ዳዊት ክብሬ ትዘምርልህ ዘንድ ዝም እንዳትል ይላል። ዝም አልልም። ለምን? ጋሻዬ ነህ፣ መጠጊያዬ ነህ፣
ክብሬን ሰዎች ሊያዋርዱኝ ይችላሉ ጠላት ሊያዋርደኝ ይችላል አንተ ግን ክብሬን ሃሌሉያ የሚያከብርሽ የመረጣቸው አከበራቸው ያከበራቸው አጸደቃቸው ይላል ሮሜ 8 ላይ ክብርሽ ጌታሽ ነው ክብርሽ አምላክሽ ነው ክብርህ ያለ ነገር አይደለም ዘርህ አይደለም እውቀትህ አይደለም ገንዘብህ አይደለም የምትለብሰው ልብስ የምትኖርበት ቤት አይደለም ያለ ዜግነት አይደለም ክብርህ ጌታ ነው ሃሌሉያ ክብርሽ ጌታ ብቻ ነው ሃሌሉያ ስለዚህ ምን አለ ክብሬ ትዘምርልኝ ዘንድ ዝም እንዳትል ጠላት እንደዛ ይለዋል እሱ ግን ምን ይላል ኖ ኖ ኖ ኖ ኖ ኖ ተሳስተሃል ጠላት አልከበቡኝም አላስጨነቁኝም ነፍሴንም ሊያውቋት አይችሉም ለምን ሲባል ጋሻለኝ ክብር አለኝ የእናንተን ዜና አልሰማም የእናንተን ሪፖርት አልሰማም እኔ የምሰማው ዜና አለኝ ዜናው የሚለው ደግሞ ክብር አለህ ነው የሚለኝ ከብርሃል ነው የሚለኝ ሃሌሉያ ክብሬ ከዛሳ ምን ይላል ክብሬ ጌታ ብቻ ነው ችግሮቼን ሳይሆን ሃሌሉያ ክብሬን እያሰብኩ ኖራለሁ በለባክ ለጠላት ንገረው ክብሬን እያሰብኩ ኖር አሁን ያሉትን የከበብን ሳይሆን ክብሬን እያሰብኩ ኖር ከዛ ምን ይላል ዳዊት ራሴንም ከፍ ከፍ የምታደርገው አንተ ነህ ዋው ሶስተኛው ከፍ ከፍ የምታደርገኝ አንተ ነህ ማንን ራሴን ለዚህ እኮ ነው ዳዊት መዝሙር 23 ላይ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ሃሌሉያ ማካራራ ባንዳሴ ባቃችሁ አሁን የመጣ ቃል አለ ለአንድ ሰው አለ ለፈራ ለደነገጠ ህይወቱ ለደረቀበት ሰው ጌታ የሚለኝ በጠላት ፊት በጠላትሽ ፊት ራሽን በዘይት ቀባዋለሁ አለመልምሻለሁ ወደ ላይ ከፍ አደርግሻለሁ የእኔ ጸጋ አሁንም ይችላል አላለቀም ይላል ጌታ አምላክ ሃሌሉያ ዳዊት ምን አለ ራሴን በጠላቶቼ ፊት በዘይት ቀባ ዘይት የሚያለመልም ውበት የሚሰጥ ከውድቀት የሚያነሳ ጸጋን የሚያለብስ በራሴ ላይ እናሳ ከዚህ የሚፈሰው ፊቴን ያለመልመዋል ልብሴን በመዓዛ ይሞላዋል መዝሙር 130 ስለ አሮን ዘይት ሲናገር ከሩቁ ይሸታል ይላል ከሩቅ የምትሸች ከሩቅ የምትፈለግ ከሩቅ እኖ እሱ ላይ ውበት አለ እሷ ላይ ውበት አለ የሚያስብል የጌታ ሞገስ ይመጣል ባንቺ ላይ ሃሌሉያ የጌታ ሞገስ ባንተ ላይ ይመጣል ሃሌሉያ ውስጤ እየተቀጣጠለ ነው ውስጤ እየተሞላ ነው ወገኖች የእግዚአብሔር መንፈስ ሲሞላኝ ያውቀዋሉ በውስጤ አንድ ነገር አሁን እየሰራ ነው ያለ ጌታ እየተፈወስሽ ነው ያለሽ እየተፈወስክ ነው ያለ ክብሬ ዋው ልብ በል መጠጊያ አለህ ክብር አለ ራሽን ደግሞ ወደ ላይ ከፍ የሚያደርገው የከበበሽ ያስጨነቀሽ ጠላት ሳይሆን ሁኔታ ሳይሆን ልዑል ነው ልዑል ነው እነዚህ በጣም የሚያስገርሙ ተስፋዎች ናቸው ሃሌሉያ አንተ ብቻ ነህ ማንም ሰው ከፍ ሊያደርገኝ አልፈልግምም አይሆንምም ምክንያቱም ሰው ከፍ ያደርጋል ያዋርዳል ዳዊትን እኮ አንድ ሰውታል ከዛ በኋላ ደግሞ ዳዊት ልጁ ሲነሳበት ግን እያሳደዱት አብረውት ዝም ብሎ አቤሴሎም የተነሳ መሰለ አቤሴሎም ጋር እኮ ዳዊት ያጎረሳቸው ዳዊት ነፃ ያወጣቸው ከጠላቶቻቸው ተዋግቶ ያሳረፋቸው እኮ ሰዎች አሉ በጺቅላግ ትዛይላችሁ በጺቅላግ ጠላቶቹን መጥቶ ቤተሰባቸውን ያስመለሰላቸው ከብት ያስመለሰላቸው ምርኮ በምርኮ ያደረገላቸው እኮ ዛዋሉ እኔ በጣም ይገርመኛል በቃ እግዚአብሔር እያስረሳኝ እንድረሳ እያደረገ ጌታን አመሰግነዋለሁ እንዳላስብ ስላደረገ እንጂ ከቤት ነው የሚጀምረው ከውስጥ ስንት ያደረጋችሁለት ስንት ያደረጋችሁላት ትነሳባችኋለች ትለውጣችኋል ይለውጠሃል በሆነ ነገር ስለዚህ ልብ በሉ እኔ ግን አለ ዳዊት እኔ ግን ጋሻለኝ ክብር አለኝ ሌላ ከፍ ከፍ የሚያደርጋለኝ ሰው አያድርገኝ አልፈልገው ጌታ ግን ከፍ ያደርገኛል በከፍታ ላይ ይኖራል ለዚህ ነው እኮ ጻድቅ በእምነት ይላል የኤሎሂም ግንብ የእግዚአብሔር ስም የጸና ግንብ ነው ይላል ሃሌሉያ ጻድቅ ሩጦ ወደ እርሱ ከፍ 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 ይላል ሃሌሉያ ወደ እግዚአብሔር ግንብ ወደ ጸናው ግንብ ወደ ኤሎሂም ስም ምክንያቱ
ስሙ ጋሻ ነው ስሙ መከታ ነው ስሙ ማሸነፊያ ነው ስሙ ኃይል አለው ስሙ ሲነሳ ሃሌሉያ ጌታ ቢፈቅድ አርብ ስለ ዳዊት ህይወት እንነጋገራለን በደላ በዳዊት በጎልያድ ፍት የገጠመውን ነገር ወገኖቼ የእግዚአብሔር ነገር እኛ ላይ ሲመጣ እኛ እንዋጋ ሰልፉ ኢየሱስ ስለሆነ ቁመን ግን ለምስጋና ሃሌሉያ ለመዘመር ቁመን የእግዚአብሔር ድንቅ ስራ እናያለን ስለዚህ ነው ሙሴ ምን አላቸው ዛሬ የምታዩአቸውን ግብጻውያን ለዘላለም አታዩአቸው የእናንተ አምላክ ለዘላለም የሚታይ ነው ያንቺ አምላክ ለዘላለም ሕያው ነው ዛሬ የምታዩ ችግር ዛሬ የምታልፈው ችግር ግን ጊዜያዊ ነው ሃሌሉያ ጸንተቁም ጸንተሽቁሚ በሁኔታ ወዲያና ወዲህ መወዛወዝ አያስፈልግም ለዚህ ነው ጌታ ቤቱን በአለት ላይ የሰራ ልባም ሰው ይለዋል ቤቱን በአለት ላይ ስራው በአለቱ ላይ ስሪው ይሄ ወጀም መጣ ነፋስ ወዴት የሚለው በአሸዋ ላይ የተመሰረተ ቤት በዛ ውስጥ መግባት የለብንም ተመልከቱ አንደኛ ምን አለ መጠጊያዬ ነህ አለው ክብሬ ነህ አለው ከፍ ከፍ የምታደርገኝ አንተ ነህ አለው ከዛ ቁጥር አራት ላይ ተመልከቱ በቃሌ ወደ ኤሎሂም እጮሃለሁ ዋው ስጮ የሚሰማል ከብዙ ጋጋታ ከብዙ ሁካታ መሐከል የኔን ድምጽ ለይቶ የሚሰማ አምላክ አለኝ ጠላት ከቦኝ ጠላት አስጨንቆኝ ይላል ትግላቸዋል በርቶሚዎስ ያ ሁሉ ህዝብ እያጋፋው የናት የዳዊት ልጅ ወይ ማረኝ እያለ ሲጮ 5000 ህዝብ መሐከል ጌታ ሰማው ብዙ ጋጋታ ብዙ ግርግር ያለበት ቦታ ላይ አቤቱ የዳዊት ልጅ ወይ ማረኝ ሲል ጌታ ሰማው እምጮኸው አለ ዳዊት የምጮኸበት መጮኸያ ድምፄን የሚሰማና የሚመልስልኝ ስጮህ የሚያዳምጣል ለዚህ ነው በጠራው ጊዜ ዝም አትበለኝ ይላል ወገኖቼ ጌታ ጠርተኸው የሚሰማ የሚመልስ እንጂ ኢግኖር የሚያረግ ጆሮዎቹን የሚዘጋ አምላክ አይደለም በስድስት ቢሊዮን ህዝብ መካከል ያንቺን ድምፅ ለይቶ ያውቃል በጓዳ ውስጥ የተቀመጥከውን ያንተን ድምፅ ይሰማል ጌታ በማይመች ቦታ ላይ ሆነህ የእግዚአብሔርን ግውላ ወይም ደግሞ መታደግ የምትጠብቂ ድምፅሽ ይሰማል ድምፅሽ በቃሌ የምጮኸው ወደ እግዚአብሔር ነው እኔ ትዝ ይለኛል ያቺ ሴት ልጇ በሞተ ጊዜ ወደ ሌላ ሄደች ወደ ኤሎሂም ሰው ሬሳዋን አጋድማ ሄደች የሚሰማላለች የሞተን የሚያስነሳ ኪዳን የገባ ልጅ የሰጠ ልጄን እንደገና ያለ ጊዜው እንደማይገለው አምነዋለሁ ወደ እርሱ እጮኋለሁ አለች ወደ እግዚአብሔር እጮኋለሁ አለ ዳዊት ሃሌሉያ አራተኛው ሲጮህ የሚሰማኛል አለ ከተቀደሰ ተራራው ምን ያደርገኛል ይሰማኛል እሰማለሁ በል እስቲ ስጮይ ትሰሚያለሽ አራተኛው መጮህ ጌታን መፈለግ አድነኝ ማለት ነው ስጮህ ይሰማኛል ሃሌሉያ ሌላው ደግሞ ተመልከቱ ምን እንዳለ መጠጊያ አለኝ አለ ክብሬ አለ አለ ከፍ ከፍ አድርጎኛል አለ ጩኸሻለሁ አለ ከዛስ በኋላ አርፋለሁ እንዴት ደስ ይላል ይሄ ተመልከቱ ምን እንደሚል ቁጥር አምስት ላይ እኔ ተኛው አንቀላፋሁም ተኛው መጠጊያ አለኝ መከታ አለኝ ክብር አለኝ ጩሄ ነግሬዋለሁ እናት ተኛው መተኛት ብቻ መሰላችሁ መንከባለል ወዲያ ነው ነው አንቀላፋሁ ዲፕ እንቅልፍ ትዝ ይላችኋል የሐዋርያት ሥራ ምዕራፍ 12 ባለፈው ስንነጋገር ጴጥሮስ ሞቱ ነገ እንደሚሆን አውቆ እሱ ግን ያንኮራፋል እሱ ግን ተኝቷል አንቀላፍቷል ለዚህ ነው ጌታ ምን አለ እረፉ እኔም አምላክ እንደሆን ወቁ ዳዊት ይህን ቃል መዝሙር 45 ላይ ሲናገር አርፎ ነው ጌታ አውቆት ነው ልማ ጌታ ቸር እንደሆነ ቅመሱት ይላል እዩት እሱ ዳዊት አይቶታል በሕይወት ዝም ብሎ ከእንትን ተነስቶ ቤተ መንግስት የተቀመጠ አይደለም ዳዊት በጣም የሚያስደንቅ ታሪክ ያለው ስለው ሰው ነው የእግዚአብሔርን ነገር ያየ ስለሆነ ምን አለ ነገርኩት ጋሻዬ እንደሆነ ለብሼዋለሁ ከፍ ከፍ የሚያደርገኝ እሱ ነው ጠላት የሚለውን አልሰማም አሁን ግን እኔ ምን ብያለሁ ተኝቻለሁ እና አንቀላፍቻለሁ እና ህልም ነው የማየው አሁን ያዕቆብ ትዝ ይላቸዋል ባለፈው ስንነጋገር
ዘፍጥረት 28 ላይ ድንጋይ ተንተርሶ ተኝቶ ሰማያት ተከፈተ። ድንጋይ ተንተርሰሽም ጌታ ያዳምጥሻል። ጌታ ያዳምጣል። እንቅልፍ ተኛው። አምስተኛው ማረፍ ነው። አረፍ ጠላት የሚለው ሶስት ቃል አለ ትዝላችኋል። አስጨንቀሃለሁ፣ ይቆምብሃለሁ፣ አውቅሃለሁ፣ አውቅሻለሁ ነው የሚለው። እሱ ግን ይህንን ኢግኖር አረገና አይ አለ። ግን የሚባል ቃል አለ አለና ጋሻዬ ነህ፣ መጠጊያዬ ነህ፣ ክብሬ ነህ፣ ከፍ ከፍ የምታደርገኝ አንተ ነህ። ከዛሳ ጮህ ሰማኛል። ከዛስ ተኛው። ተኛይቱ ተኛ ወንድሜ፣ አንቀላፍ አንቀላፊ ተኝ። እግዚአብሔር ያሳርፋል። በእኛ ኃይል በእኛ ጉልበት ምንም ሊሆን አይችል። ሰው በኃይሉ አይበረታ። ይሄ እኮ ትልቅ ትምህርት ቤት ነው እኮ ለእኛ። እኔ በህይወቴ ከተማርኳቸው ትልልቅ ትምህርት ቤቶች መጽሐፍ ቅዱስ ትምህርት ቤት ገብቻለሁ፣ ኮሌጅ ገብቻለሁኝ። እሱ አይደለም ለእኔ የጠቀመኝ። ሱዳን ውስጥ የተማርኩት የስድስት ዓመት ፕራክቲካል የሆነ ትምህርት፣ እንደገና ደግሞ ግብፅ ውስጥ ያገኘው ትምህርት። እነሱ የእኔ ማስተሮቼ ናቸው፣ ዲግሪዎቼ ናቸው። ፕራክቲካል ነው፣ ቲዎሪ አይደለም። ቃል ብቻ ሳይሆን በህይወታችን እያለ ዳዊት ይሄን ነው የሚናገር፣ በህይወቱ እያለፈበት። ስለዚህ ምን አለ ዳዊት? በጣም የሚያስገርመኝ ነገር እዚህ ላይ ምን አለ? እግዚአብሔር ተኛሁን ተኛ ብሎኛልና አረፍ ረፍ ረፍ ይቲ አንቀላፋው። ከዛ ቁጥር 6 ላይ ደግሞ ምን ይላል ተመልከቱ። ኤሎሂም ደግፎኛልና ምን አልኩኝ? ነቃሁ። ዋው! ተኝቼ አልቀረሁም፣ ተነሳሁ። ትናንትና ተኝተሽ ዛሬ ተነሳሽ አይደል? ማን አስነሳሽ? ጠላት ራርቶልሽ? ጠላት አንቺን ወዶሽ በህይወት እንድትኖሪ አንተን ወዶ ነው ጌታ ዛሬ ያነሳ? ተኝተ ነበርኩ፣ እንዴት ተነሳ? አንዳንዶች እኮ እዛው እንደተኙ ቀርተዋል። የልብ ድካም ይሁን ስትሮክ ይሁን የፈለጋችሁትን በሉት፣ እዛው ቀርተዋል እኮ። አንቺ ለምን ተነሳሽ? አንተ ለምን ተነሳ? ምን አለ? ተኛው፣ አንቀላፋው። ጠዋት ደግሞ ነቃው። የጌታ ቸርነት አነቃኝ፣ የጌታ ምሕረት አነሳኝ። ለምንድን ነው የነቃው ብዬ ሳስባል፣ ቁጥር 5-6 ላይ አምስተኛው ነጥብ ምን ይላል? የሚከቡኝ ከአላፋት ሕዝብ አልፈራም፣ እግዚአብሔር ደግፎኛልና ነቃው። ስለዚህ ምን አልልም? አልፈራም። የማልፈራበት ምክንያት ጌታ ስለደገፈኝ ነው። ተደግፈሻል፣ ጌታ ረድቶሻል። ሰው ሊወድቅ ሲል ሲደግፉት እንዴት ደስ ይላል! የወደቀን ሰው ደግሞ አንስቶ ሲያቆሙት እንዴት ደስ ይላል! ትዝ ይላችኋል፣ ሽባ የነበረውን ሰው ጴጥሮስና ዮሐንስ ተነሳና ተመላለስ አሉና እጁን ይዞ አነሳው ይላል። እንድትራመጂ እንድትራመድ የሚያደርግ የእግዚአብሔር ጣት አብሮች ሲኖር እንዴት ያስደስታል! ይህ በጣም የሚያስገርም ነገር ነው። ስለዚህ ምን አለ? ተኛው፣ አንቀላፋው፣ ረፍት አገኘው። ከዛሳ ተዋጊ አንተ ነህና የሚዋጋልኝ አገኘው። ምን አለ? የሚከቡኝ ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ አድነኝ፣ አንተ የጠላቶችን መንጋጋ መታሃልና ይልና ማዳን የእግዚአብሔር ነው። ሃሌሉያ! የሁሉ የሆነው አዳኝ ደረጃ የሚዘምረው መዝሙር አለ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠስከው። እንዴት ደስ ይለኛል ይህ መዝሙር! አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠስከው። አዳንከኛ አዳኜ ስላለ ተኛው። አሁንም ጠላት ከበበኝ፣ ነገር ግን ተነሳሁ፣ አንተ ከኔ ጋር ነህና። ሃሌሉያ! ስለዚህ ምን አለ? አዳኜ ተዋጌ አንተን። ተመልከቱ፣ አንተ የጠላቶችን መንጋጋ መታሃል፣ የክፉዎችንም ጥርስ ሰብረሃል። ማዳን የኤሎሂም ነው። ክፉ ሊውጥሽ ለዚህ እኮ ነው
ዳዊት ሲናገር የዳዊት እኮ ህይወት በጣም እኮ ነው የሚያስገርመኝ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባርካል። ወጥመድ ተሰበረ እኛም አመለጥ። ረጌታችን ሰማይና ምድርን ከሰራ ከኤሎሂም ነው። የዳዊትን መዝሙር እስቲ ያንብቡት እባካችሁ ወገኖች። ለጥርሳቸው ንክሻ ያላደረገን እስቲ መዝሙረ ዳዊትን በዚህ በኮሮና ጊዜ እስቲ ቁጭ በሉና ከምዕራፍ አንድ ጀምራችሁ ቀስ እያላችሁ እስቲ ያንብቡት። ምን አለ? ማዳን ያንተ ነው አለ። የጠላቴን መንጋጋ መታው፣ ጥርሳቸውን ሰበርከው። ለዚህ ነው ጴጥሮስ ሲናገር ጠላት እንደሚያገሳ አንበሳ በዙሪያችሁ ይዞራል። የጥርሱ የወለቀ አንበሳ ምን ሊያደርግ ይችላል? ጠላት እኮ ተመቷል፣ ተነጥቋል እኮ። የትንሣኤውን ኃይል ስናከብር ዝም ብለን ነው እንዴ? ስለዚህ ይሄ ጌታ ትልቅ ነው። ቅድም መዝሙሩ ስንሰማ ተረጋግቻለሁ። ተረጋግተ ቁጭ በል። በምንም ነገር አትናወጥ፣ እረፍ። ጌታ የሰጠህን ቀን ተጠቀሚበት። ሃሌሉያ። ቁጥር 8 ላይ ሰባተኛው ምንድን ነው ይላል? በረከትህ በሕዝብ ላይ ነው ይላል። ቅድም አንተ አባቴ ነህ፣ አንተ ጋሻዬ ነህ ካልከው የኤሎሂም በረከት ባንተ ላይ ነው። የኤሎሂም በረከት ባንቺ ላይ ነው። አንቺ ስለለፋሽ፣ ስለጣር፣ ስለወረድሽ፣ ስለገባህ አይደለም። ጌታ በረከትን ሲያፈስ ይለቀቃል። ለዚህ ነው በመንገድ የሚያልፍ በረከት ያገኘሃል ይላል። ይኸውልህ አትስሪ አትስራ እያልኩ አይደለም፣ ግን ጌታን ትቶ ወበርታይ ምናምን ይኸው የወደድሽው መጣልሽ፣ የወደድከው መጣልሽ። ቤተ ክርስቲያኑ ክሂላኑ እሁድኑ ምርቅዳሜኑ ስንት ችግር እስራኤል እንኳ እግዚአብሔር ይመስገን ሻባት ዝግ ስለሆነ ሁሉ ሰው ይመጣል። ሲመጣም ግን ያው እየተለመነ ነው። አንዳንድ ጊዜ ለፓስተሩ ሲል ውሎ ይመስለዋል የሚመጣ። የወደዱትን ሰጣቸው ገደላቸው ይላል። ወገኖቼ እስራኤላውያን ስጋ መና ሰለቻቸው። ብዙ አማኞች በአሜሪካ በኢሮፕያኑ ብዙዎቹ እሁድ ኦቨርታይም የጌታን አገልግሎት እየጦር ሚድዊክ ያለ ፕሮግራም ዘማሪዎች ሙዚቃ የሚጫወቱ አንዳንድ ጊዜ ስንት ልቤ ተሰብሯል። እኔ ፓስተሩኝ አይቼዋለሁኝ፣ አሜሪካ አይቼዋለሁኝ፣ ግብፅ አይቼዋለሁኝ፣ እዚህ እስራኤል አይቼዋለሁ። ግኖች የሚያሳዝን በቃ እግዚአብሔር ስለ በረከት ስለ ሮጥ ስለ ለፋ አይደለም። ለዚህ ነው ተምችና ደጎባ ይለቅበት። አንዳንዱ ሰው ኦቨርታይም ሰርቶ ወይ ከቤተሰብ እንዲህ አይነት ድንገተኛ ነገር መጣ፣ ገንዘብ አምጣ ይባላል። በብድር እንደግም የእግዚአብሔርን ነገር ስትጠብቅ፣ እግዚአብሔርን በታማኝነት ስታገለግል፣ በገንዘብ ሽሁን ባለ ነገር ስታገለግለው፣ ቤተሰብህን በጤና ይጠብቃቸዋል። አንተ በሰላም ትሞላለህ። አንቺ በሰላም ትንሹ ነገር ይበረክትልሽ። ያቺ ሴት እኮ ሁለተኛ ነገሥት ምዕራፍ 4 ላይ ትንሽ ዘይት ነው አለኝ ያለች። ብዙ አይደለም፣ ትንሹን ነገር ነው እግዚአብሔር የሚባርከው። ትንሹን ነገር ነው እግዚአብሔር የሚያበዛው። ስለበዛ መሰለ? ኖ ትንሹን እግዚአብሔር ሲል ሀጌ ላይ እኮ እፋልኩበት ይላል። ብዙ ጎተራ ሞሉ፣ ውስጥ ሲገባ ግን ይችን ያህል ጭብት አልሆነ። ምን ነው ሲባል እፋልኩበት። በገንዘብሽ፣ በባንክ ላይ፣ በስራ ላይ ጌታ እፋ ይበልበት ወንድሜ። ለዚህ ነው በረከት በህዝብ ላይ ነው። የትኛው መንፈሳዊ በረከት፣ ስጋዊ በረከት በአንተ ላይ ይመጣል። ጌታን ጋሻ ያደረገ ሰው እነዚህ በረከቶች ይመጡለታል። የሰማችሁ ነው የእግዚአብሔር በረከት። ምሳሌ 30 ቁጥር 5 ላይ የኤሎሂም ቃል ሁሉን ትፈትናለች ይላል። እርሱን ለሚታመኑበት ግን ጋሻ ነው። ይሄ ቃል ልብን ትፈትናለች፣ ትመረምራለች። አንዳንዱ ሰው ፓስተር ምናምን ውስጡ የለም ልቡ የለም እኔ ይገባኛል። ነገር ግን ወገኖቼ እግዚአብሔር ልብን ነው የሚያየው። ኮከብን ልታታል ትችላለች። ፓስተርሽን ምናምን ልታታልለው ትችላለህ። አገልጋይም ሆነ ህዝቡን ልታታልል ትችላለህ። እግዚአብሔርን ግን ማታለል አይቻልም። ሁሉን ትፈትናለች፣ በእርሱ ለሚታመኑት ግን ጋሻ ነው። ይሄ ዳዊት ይሄንን ካለ በኋላ ስለ ዳዊት እንዳልኳችሁ የደጋገምን ብዙ እንነጋገራለን። እኔ አሁን የምፈልገው እስቲ ወደ ኤፌሶን ምዕራፍ 6 ላይ እንሂድ። እስቲ ኤፌሶን ምዕራፍ 6 ቁጥር ስለዚህ ጋሻ ጳውሎስ ደግሞ ይነግረናል። ተመልከቱ። በቀረውስ ምን የቀረ ነገር አለ? በህይወትሽ የቀረ ነገር የቀረብህ ነገር አለ? በቀረውስ
በጌታና በኃይሉ ችሎት የበረታችሁ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የኤሎሂምን ዕቃ ጦር ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሠራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የኤሎሂምን ዕቃ ጦር ሁሉ አንሱ ይልና፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የኤሎሂም ቃል ነው ይልና፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ትጉ። የሚተጋ ሰው እግዚአብሔር ይባርከዋል። እኔ የእግዚአብሔርን ስራ በቸልታ የሚያይ ሰው በጣም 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 ያሳዝነኛል። እግዚአብሔርን ስራ በቸልታ የማይ የተረገመ ነው ይላል ምሳሌ ነው። እግዚአብሔርን ነገር አንድ ቁጥር ነው የምትሰጡት እንጂ ሁለት ሶስት አይደለም ወገኖቼ። ትጉ። ግን የእምነትን ጋሻ አንሺ፣ ጦርሽን ልበሽ፣ ጦርክን ልበስ። በዚህ በሚያስጨንቅ ዘመን ላይ መሸሸጊያ ዋሻ ጌታ ብቻ ነው፣ መጠለያ ጌታ ብቻ ነው። ስለዚህ ነው ዳዊት እንደዚህ ካለ በኋላ ደግሞ ወንድማችን ሙሴ የመጨረሻ እስትንፋሱ ቃል ይሄን ነው ያለን። ቅድም ያነበብነው ምን አለ? ምስጉነሽ፣ ምስጉነህ። ይሄም የሆነበት ለምን ነው አለ? እስራኤል ወይ ምስጉነህ፣ በኤሎሂም የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ ነው። ረድኤት በረከት ማለት የከፍተኛነትን ሰይፍ ነው። ጠላቶች ይገዙላል፣ አንተም ከፍታውን ትረግጣለህ። ጠላት ይገዛልኛል ብላንተ ከዚህ በኋላ ጠላት ይገዛልሻል። አንቺ ትገዥዋለሽ እንጂ እሱ አይገዛሽም። ዲፕሬሽን፣ ጭንቀት፣ ፍርሃት፣ ድንጋጤ፣ ሱስ፣ ማንኛውም ነገር አይገዛም በጌታ ውስጥ ከገባ። ስለዚህ ዛሬ ሁለት ነገር ነው የምናደርገው። አንደኛ ጌታ ጋሻችሁ ያላረጋችሁ ሰዎች፣ በዚህ ጋሻ ውስጥ ያልገባችሁ መጠለያ ያላደረጋችሁ ሰዎች የመጨረሻ ዶር ጌታ እየሰጠ ነው። ወደ ጌታ ተጠጊ፣ ወደ ጌታ ተጠጋ። ዛሬ የመዳንን የእግዚአብሔርን ቃል የእግዚአብሔርን የማዳኑን ኃይል በውስጥ አስገባና ተደላግለተኛ የዓለም ነገር እንደማያሳርፍ አየው። አየሹ ሁሉ ከንቱ እንደሆነ ተረዳ። የሚጠፋ እንጂ አንዳች የሚረባ ነገር ሁሉ አስጨናቂ ነው። ነገር ግን በጌታ ስር ስትጠለል ግን ትተኛለህ፣ ታንቀላፋለህ፣ ከዛ ትነቃለህ። ነገ ምን ይሆን ብለህ አትጨነቅ። ይህን ጌታ ኢየሱስን መቀበል እፈልጋለሁ የምትሉ ይህን መዝሙር ከመዘመራችን በፊት መጀመሪያ ወደ እግዚአብሔር እንድትመጡ፣ ወደ ኪዳን እንድትገቡ፣ እንድታርፉ፣ በዚህ ውስጥ እንድትገቡ ልጸልይላችሁ። ሃሌሉያ። እግዚአብሔር ሆይ በሉ። እኔ የምለውን ጸሎት በሞኝነት ጸልይ። ሌላ ነገር የለውም ብሉ። ፎርሙላ የለውም። ፎርሙላው ኪዳን መግባት፣ ልብን መክፈት ብቻ ነው። ጌታ ሆይ ዛሬ ቃልን ስላሰማኝ አመሰግናለሁ። ከከበቡኝ ካስጨነቁኝ ጠላቶች የምገላገልበትን ጋሻ የሆንከውን ያንተን ድምፅ ያንተን ስም እንድጠራ ይህን ድምፅ ለሰጠኝ ተባረክ። ቃልን ሰምቻለሁ። በኢየሱስ ክርስቶስ ስም ዛሬ ፈቃደኛ ሁኜ ልቤን ከፍቼ ወደ ቤቴ እንድትገባ ጋብዝሃለሁ። ጌታ ረፍቴ ነህና ናና አሳርፈኝ። እስካሁን ድረስ የሰራሁትን ኃጢአት ሁሉ በልጅ በኢየሱስ ክርስቶስ ደም ይቅር በለኝ። ጌታ ሆይ ደምህ ዛሬም ትኩስ ነው ያድናልና፣ ካለብኝ ማንኛውም ነገር ዛሬ በደም ኃይል ፈውሰኝ። መንፈሳዊ ተሃድሶ፣ ስጋዊ ተሃድሶ፣ የአእምሮ ለውጥ እንዳደርግ እርዳኝ። የጠላት ኃይል በኢየሱስ ስም የተሰበረ ይሁን። ውቃቤን፣ ዓለምን፣ ሰይጣንን ክጃለሁ። አንተን መድኃኔዓለምን ጌታ ኢየሱስ ክርስቶስ አድርጌ ተቀብያለሁ። ለዘላለም በቤት ኖር ዘንድ ስሜን በሕይወት መጽሐፍ ጻፈው። ስለ ተቀበልከኝ አመሰግናለሁ። በሸሜሸዋ በኢየሱስ ክርስቶስ ስም አሜን። የምስራች ሮሜ 8:1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። አሁን እንኳ ብትሞት የምትሄደው ወደ መንግሥተ ሰማያት ብትሞች ወደ መንግሥተ ሰማያት ነው።
ኪዳን ነው ጌታ ጋር ምንም ነገር የለም ጸጋ ደህንነት የጸጋ ውጤት ነው ጸጋ ማለት በነጻ የሚመጣ ነው መኖር ነው ዋጋ የሚያስከፍለው ይሄ ሁሉ በጌታ ኖራለው ስትል ብዙ የሚያስከፍለው ዋጋ ነው ግን የጌታ ደህንነት ግን ነጻ ነው ጌታ በኢየሱስ ክርስቶስም የከበረ የሚያስጨንቅ የጠላት አሳብ ይበተን በኢየሱስ ክርስቶስም ባንቺ ላይ የተነሳ መሳሪያ ሁሉ ይበታተን ከዛሬ ጀምሮ ፍርሃት ድንጋጤ ሞት ጭንቀት ብቸኝነት በኢየሱስ ክርስቶስም ሰበርኩት ለዘላለም የጌታ ቸርነትና ምሕረት ባንቺ ላይ ይለቀቅ የጠላትን ከፍታ ትረጫለሽ የጠላትን ራስ ትቀጠቅጣለህ ለኢትዮጵያውያን የዘንዶውን ራስ ቀጥቅጠ ምግባቸውን ሰጣቸው ተብሎ እንደተጻፈ በኢየሱስ ክርስቶስም የዘንዶ ወገብ ይመታ ራሱ ይቀጥቀጥ ጌታዬን ስላደረግ ተመስገን በሰው ልብ ውስጥ ያለ መጮህ ካለብ ጩህና ውጣ እና መልቀቅ ካለብ ልቀቅ በኢየሱስ ክርስቶስም ባለበት አዛለሁ ሰላም ይሁን እረፍት ይሁን ሻሎም ይሁን ጌታዬን ስላደረግ ተመስገን እንወዳለን በሸሜሽዋ ገና ጸልያለሁ አሁን እስቲ ጌታን እናመልከዋለን ትንሽ እስቲ ጌታን በዝማሬ እናመልከዋለን የጌታ ምሕረት ሃሌሉያ እስቲ ረጋ በሉና ይህን ቃል እያሰባችሁ ጠላት አስጨንቄያለሁ ቁሜብሻለሁ አምላክሽ አያድንሽም ይላል ጌታ ደግሞ ለልጆቹ ያለው መጠጊያነት ክብር ከፍ ከፍ ማድረግ የሲጮሁ ድምፁን የሚሰማ እንዲተኙ እንዳርፉ የሚያደርግ አዳኝና ተዋጊ መሆኑን በረከት የሱ መሆኑን አይተናል ሃሌሉያ Amen. ባሳብ ሸላቀው ማን ነው ባሳብ የላቀው ወንድሜ ማን ነው በዚህ ሰዓት ዙሪያን የከበበ ነው ዙሪያሽን የከበበሽ ነው ከውስጥ ከውጭ የምትሰሚው ነገቲቭ ነው ወደ ውድቀት የሚመራ ድምጽ ነው ወይስ ጌታ ነው ዛሬ መክራለሁ መክርሻለሁ ጌታ ይሁን ድምጽሽ ከውስጥ የላቀው ጥሶ የሚወጣው የጌታ መንፈስ ይሁን የጌታ ክብር ይሁን እንደ ዳዊት እንቢበል አቅም ጉልበት የሚሆን ጌታ ብቻ ነው
Halleluya. Halleluya. ትናንትና አንዲት እንደዚህ አለች የእግዚአብሔር ሰው ለሶስት ወር ሙሉ በውጋት ሰቃይ ነበር አንተ የጸለይክ ጀንጀር ዘርግቼ ካንተ ጋር የጸለይ ተፈወስኩ ጌታ ይባርክህ ብላ መልእክት ላከችልኝ ከሩቅ አገር የምንናገረው የእምነት ቃል ነው የምንናገረው የህይወት ቃል ነው ወገኖቼ አሁን ስጸልይ ጆቻችሁን ዘርጉ በሚያማችሁ ነገር ላይ ዛሬ የሚያስጨንቃችሁ ነገር ሁሉ በመንፈስ ቅዱስ በክርስቶስ ኢየሱስ ደም እንዲበተን ይሆናል። ቃል አወጣለሁ ትንቢት እናገራለሁ የእግዚአብሔር ክብር በእናንተ ላይ በኃይል ይመጣል። ቤታችሁ በበረከት ቤታችሁ በሰላም ቤታችሁ በጸጋ ቤታችሁ ጌታን በማወቅ ይሞላል። የጌታ ምጽአት በደጅ ነው ወገኖች። ይህ የምናየው ዓለም ይጠቀለላል ያበቃል። አንድ ቀን ንጉሱ ይመጣል። ንጉሱ ሊወጋ ሊገረፍ በመስቀል ላይ ሊሰቀል አይደለም የሚመጣው ሊፈርድ ነው የሚመጣው። ልጆቹ ሊሰበስብ ነው የሚመጣው። የሚያለቅሱትን ለዘላለም እንባቸው ሊያፈስ ይመጣል። የመምጫው ምልክት የሆነው ደግሞ አሁን ማቴዎስ 24 ላይ እንደምናየው የጀመረ ነው። ይሄ ጅማሬ ነው ግን አንድ ጸጥ አረጋ ዓለምን ጸጥ አረጋት። ያንቺ ጌታ ዓለምን ጸጥ ያረጋል። ያንተ ጌታ ዓለምን ጸጥ ያረጋል። ስለዚህ ዛሬ በኢየሱስ ክርስቶስ ወደዚህ ህልውና ወደ ክብሩ ወደ ማዳኑ እንድትገቡ ነው ጸሎቴ። በጌታ በኢየሱስ እንጸልያለሁ። የዲፕሬሽን መንፈስ፣ የጭንቀት መንፈስ፣ የሞት መንፈስ፣ የብቸኝነት መንፈስ፣ የድንጋጤ መንፈስ ይበተን በኢየሱስ ክርስቶስ። በአይምሮ ላይ ያለ በሽታ፣ በጅማት ላይ ያለ፣ በኩላሊት ላይ፣ በጨጓራ ላይ፣ በእግር ላይ፣ በማንኛውም በጡት ላይ በኢየሱስ ክርስቶስ ከሰዓት ጀምሮ ተቃጠል። ካንሰር ተቃጠል። ኤችአይቪ ተቃጠል። ኮሮና ተቃጠል። በሳምባ ላይ ያለ በኢየሱስ ክርስቶስ ደም አቃጠልኩ። ያህዌ ራፋ የሚፈውስ ጌታ፣ ፈዋሽ ጌታ፣ በኢየሱስ ስም እንልካለሁ። ጌታ አንተ ፈዋሽ ቃል ተናገር፣ ብላቴና ይፈወሳልና በኢየሱስ ክርስቶስ ቃል እልካለሁ። ከራስ እስከ እግራቸው ድረስ ያለ ማንኛውም የጆሮ በሽታ፣ የአይን በሽታ፣ የጥርስ በሽታ በኢየሱስ ክርስቶስም ዛሬ ለቀውጣ። ያለ አድራሻ የተቀመጥክ፣ ያለ ቦታ የተቀመጥክ ለቀውጣ። የመንፈስ ቅዱስ ዘይት በላያቸው ላይ አለ። ጌታ ባርካል። ረፍት፣ ትዳርን የምትበጠብጥ፣ ብቸኝነት የምታመጣ፣ የባልና የሚስትን ቋንቋ የምትቀያይር፣ ልጆችን በአመፅ የምትሞላ፣ በአሽሽ ውስጥ የምታስገባ በኢየሱስ ክርስቶስ ምለቀህ ውጣ። እነሱና ልጆቻቸው የተባረኩ ዘሮች ናቸው ተብሎ ተጽፏል። በኢየሱስም ጸልያለሁ ዛሬ አዲስ ነገር ይሆናል። በትዳር ውስጥ ልጅ እንዳይመጣ መካንነትን ያመጣ የመካንነት መንፈስ በኢየሱስ ክርስቶስም ሰበርኩ። መካኒቱ ሰባት ወልዳለች፣ በልጆች ይንጫጫሉ። በኢየሱስ ክርስቶስም ዛሬ ጸልይ። እግዚአብሔር ወይን ስላደረክ ተመስገን። አዶናይ ጸባዖት፣ አዶናይ ኤሎሂም፣ አንተ ቅዱስ ለሆንክ ተባረክ። ምስጋና ለስም ይሁን፣ እንወድሃለን። በሸሜሾ ህዝቡም አለ አሜን። በደንብ አዳምጡ። ከሚቀጥለው ቀን ጀምሮ ሁለት በየሁለት ቀኑ ነው የምመጣው። አንድ ቀን እያሳለፍኩኝ እና ሌላ የኮከብ ገዳሙ ሚኒስትሪ የሚል የፌስቡክ ፔጅ ከፍቻለሁ። ይሄኛው የፌስቡክ ፔጅ ከዚህ የተለየ ነው። እና ያኛው ምንድነው ላይክ ወይም ፎሎ የሚል መንካት አለባችሁ። እሱን ሼር ካረጋችሁት ከዛ እኔ መልእክት በማስገባበት ሰዓት በማንኛውም ጊዜ
ትምርት ላስተምር ለመጸለይ ስገባ ወዲያውኑ ኖት ይደርሳቸዋል ለዛ ብቻ ነው እንጂ እኔ ትምርት ወደዱት አትወደዱት እሱ ላይ አይደለም አንዳንዱ ሰው ሞኝ ነው ላይክ ሲባል ወደድኩልህ ምናምን ብትወዱትስ ምን አለ ግን እኔ አሁን የእግዚአብሔር ቃል ነው የምናገረው ግን ያገሩ ሲስተም የዚህ የፌስቡክ ወይም ደግሞ የሚዲያ አሰራር እንደዛ ስለሆነ ፎሎ አፕ ወይም ላይክ ማለት አለባችሁ ከዛ ደግሞ ይሄን ቃል እንዲሰሙ ሌሎች ፈልጋለሁ እንዲፈወሱ ለምትሉ ደግሞ ሼር ታረጉታላችሁ ኤን ማረክ ምንም የሚከብድ ነው አንደኛ ልበበሉ እናንተ የእግዚአብሔር መንግስት አብራችሁ ሰራተኛ ናችሁ እኔ ሰብካለሁ እናንተ ተሳስተላልፋላችሁ ስለዚህ ከዚህ አሁን ከዛኛው ወደዚህኛው ፌስ ለቀዋለሁኝ ያንን እንደደረሳችሁ ወዲያውኑ እናንተም ላይክ ፎሎ አፕ ትሉታላችሁ ከዛ በኋላ ደግሞ ሼር ታረጉታላችሁ ከዛ በየጊዜው ስገባ ኤንን ፕሮግራም ቀጥታ ታገኙታላችሁ ማለት ነው እና የአሰራሩ ሄ ነው ሌላ ምንም ነገር የለም የኮከብ ስብከት ወደድከው አልወደድከው እግዚአብሔር ወደደው እንጂ እና ሰው ይፈወስበት እንጂ እኔ አንቺ ወደድሽው አንተ ወደድከው የሚጨመርልኝ የሚቀነስልኝ ነገር የለም ጌታ ብቻ ቅድም እንደተማርነው ነገር ግን አሰራሩ እንደዛ ከሆነ መማር ጥሩ ነው አንዳንድ ጊዜ እውቀትም ስለማይኖረን ላይክ አትበሉ ምናት ምንድነው ላይክ ማለት እኮ ወደዋለሁ ማለት ነው ወይም ደግሞ ይምጣልኝ ማለት ነው ስለዚህ ይሄን በማድረግ ደግሞ የምትጎዱት ነገር አለም እናንተ እግዚአብሔር ቃል በዚህ መልክ የሚሰበክ ከሆነ አሁን ቤተክርስቲያን ተዘግቷል ምን ያህል ጊዜ እንደሚቆይም አናውቅም ሰዎች በአረብ ሀገር ያሉት ምንም ነገር የማይደርሳቸው በተዘጋ ቤት ያሉ ብዙዎች አሉ ይህንን የሰጠንን እግዚአብሔር መጠቀም ነው እንጂ ሌላ ምን ያስፈልገዋል ስለዚህ አሁን ሼር አረግላችኋል ቅድም ተናግሬያለሁ ገና ፖስት አላረኩትም አዲሱ ገና እየተሰራ ነው ዛሬ አዲስ ፔጅ ከፍተናል ከዚህኛው ለየት የሚለው ያኛው ምንድነው ፎሎ አፕ እና ላይክ ሲኖረው እንደገና ወደ ዌብሳይቴ ወደ ቀጥታ ወደ ዳውንሎድ ወዳረኳቸው መልእክቶች ሁሉ ትገባላችሁ ስለዚህ እሱን ታደርጋላችሁ በተረፈ በጣም ወዳችኋለሁ ዛሬ አንገናኝ ነገ አንገናኝም አርብ ነው አንዳንድ ቀን እያሳለፍኩ ነው መጣ አርብ ራሱ ከአንድ ወንድም ጋር ከፓስተር ጸባዎት ጋር አገለግላለሁኝ ምናልባት የሰዓት ልዩነት ከተፈጠረ ወደ አንድ ሰዓት ለዚህ ነው መልእክት ልክላችኋለሁ ምናልባት ከሱ ጋር አብረን የምናገለግል ከሆነ እስራኤል ነው ያለሁት ለማታውቁ ሰዎች አሁን የምኖረው እስራኤል ምድር ነው እስራኤል ውስጥ አገልጋይ ነው በዓለም ዙሪያ ሄዳለሁኝ ግን በእስራኤል ምድር ላይ ነው አሁን ያለሁት ከባለቤቴ ጋር ስለዚህ ከእስራኤል ሁኜ ነው መልእክቱን የማስተላልፍላችሁ የተስፋይቱ ምድር ስለሆነች ብዙ ነገር የተፈጸመባት የሁሉ መጽሐፍ የዚህ ሁሉ ታሪክ ጅማሬ ፍጻሜም እዚሁ ስለሆነ እዛ ሁኜ ነው ይህን ቃል የማስተላለፉ ስትጸልዩ እንኳ ወደ ኢየሩሳሌም ፊታቸውን አዙሮ ቢጸልዩ ይሰማለሁ ይላል እንኳን እዛ ሆኖ ልብ በሉ እነ የሶሪያው ለምጻሙ ንዕማን እንኳ አፈር ጭኖ ነው ሄደ ከዚህ ቦታ ቃል ነው አሁን እየላክንላችሁ ያለ ነው ስለዚህ ይሄ ቃል ሕያው ነው ያመነ ሰው ይቀበላል ደግሞ እንደሰማችሁት ምስክርነት ብዙ ሰዎች እየደወሉልኝ ነው በስልኬ እና አንድ እህታውን ጥያቄ አለ ላኪ ጥያቄያችሁን ላኩ የምትፈልጉትን ላኩ እኔ ግን ባለትዳር ነኝ ሚስቴ አብራይ ታገለግላለች ፓስተር ናት አንዳንዶቻችሁ የማይሆን ነገር ስለጻፋችሁ ነው እንደዚህ አይነት ነገር ወደዚህ አይመጣም እኔ ባለትዳር የሶስት ልጆች አባት ነኝ ባለቤቴ አብራይ ታገለግላለች እሷን እያገለገልኩ ትጸልያለች የተባረከች ሚስት ናት ስለዚህ ወደ ሌላ ዓለም አትሂዱ እኔ ዝም እየሁላችሁን በፍሬንድነት የምቀበላችሁ ንጹህ የሆነውን ወንጌል እንድትሰሙ ነው ሌላ ምንም ነገር የለም ሁሉን ነው እኔ አበሻ የሆነውን ሁሉ ነው የምቀበል እስላም ቢሆን ምን ቢሆን ለምን እኔ የምፈልገው የእግዚአብሔርን ቃል ሰምቶ እንዲድን ነው ሌላ ምንም ነገር የለው ጌታ ይባርካችሁ በጣም ወዳችኋለሁ ልባርካችሁና ልጨርስ ይባርከከ አዶናይ በሽመረሃ ያኤር አዶናይ ፓና በለሃ በይሆንያ ይሳ አዶናይ ፓና በለሃ በያሲምላ ሻሎም ኤሎሂም ይባርካችሁ ይጠብቃችሁ ኤሎሂም ፊቱን ያብራላችሁ ይራራላችሁ ኤሎሂም ፊቱን ወደ እናንተ ያንሳ ሰላምን የሚስጣችሁ ሁል ጊዜ ልብሳችሁ ነጭ ይሁን ቅባትም ከራሶቻችሁ ላይ አይታጣ ዘራችሁ የጠላት እንደ ጅውረስ የረገጣችሁት ይወረስ የእጆቻችሁ ሥራ ይባረክ የኤሎሂም ክብር ይቅደማችሁ የኤሎሂም ሞገስ ይከተላችሁ ፍሬያማ ሁኑ ለምልሙ በሸሜሿ ስለ ኢየሩሳሌም ሰላም ጸልዩ የሚወዱሽ ለምልሙ ይላል ተጣበቁ ከኪዳኑ ህዝብ ጋር ይሄ የእግዚአብሔር መመሪያ ነው ትእዛዙ ስናደርግ ነው በረከት ወደኛ የሚመጣው እንጂ በመሮጥ በመባከን አይደለም በጣም እግዚአብሔር ይባርካችሁ በጣም በጣም ደስ ነው ያለኝ ዛሬ ትልቅ ነገር እንደሆነ እርግጠኛ ነኝ እግዚአብሔር ይባርካችሁ
እልክላችኋለሁ አዲሱን ፔጅን እንዳልኳችሁ እዛ ላይ የሚገባውን አድርጉ ለጓደኞቻችሁ ለቤተሰቦቻችሁ ሁሉ ላኩት እግዚአብሔር ቤት ነው እንደሚሰራ አታውቁት እግዚአብሔር ይባርካችሁ ሻሎም